ሰላም ጤና ይስጥልኝ፣ እንደምናችሁ። ኦፊሻል ዳዊት ነው። በመጀመሪያ እንኳን አደረሳችሁ። በዓሉ የሰላም የጤና የፍቅር የብልጽግና እንዲሆንላችሁ እየተመኘን መልካም ምኞታችን እንገልጻለን። በአዲሱ ዓመት የተቸገሩን በመርዳት የታመሙን በመጠየቅ የታሰሩም እንዲፈቱልን በመጸለይም እየሄድንም በመጎብኘት በጎ በጎ ስራዎችን የምንሰራበት ዓመት እንዲሆንልን ምኞታችን ነው። እንግዲህ አዲሱን ዓመት በሰላም ጀምረነዋል። በሰላም ደግሞ ያስጨርሰን። ጅማሬው እንዲሁ እንዳማረበት ደግሞ ውብ እንደሆነ ይቀጥል። ለዩቱብ ቻናሉ አዲስ የሆናችሁ ካላችሁ ኦፊሻል ዳዊትን ሰብስክራይብ፣ እንዲሁም የደውሏን ምልክት በመንካት አዳዲስ የምንለቃቸውን ቪዲዮዎች በኖቲፊኬሽን መልክ እንድታዩ እንዲደርሳችሁ ማድረግ ትችላላችሁ። ያው ከተመቻችሁ ሼር አድርጉ፣ ለጓደኞቻችሁ አጋሩ። አዳዲስ የቴክኖሎጂ ቪዲዮዎችን እንለቅበታለን። ብዙ ብዙ ነገሮችን እንወያይበታለን ብለን እናስባለን። መልካም ቆይታ ከኦፊሻል ዳዊት።